Yazılmış. Doğuymuş bu da. Abayı. Abayı. Tanah gariyici, ne güzel kaşar. Ne gördük bu? Bazen nasmutla icadlı kutu. Balışın nezalı mutlaka sebeplek, benim önce linya madrak sebeplek şalma. Ne yaptın abayı? Ançı sınırı gelişim. İçi bir cemaat adı mı? Tabii mi? Ben ne yapayım? Sıra alıp tarzı sıkıya bayağı sıra alıp tarzı. Alga başım. Fırt sıma alga başım maalesef. Ne bakıp bayılık yaki hullu mal sımasla tarla para başım. Ançı ne de yaka çişti yaki en vizane gaymet tarçı. Menne kakat kalirle bin gudday karan ne kakat kusun. እንዳታንሽው እንዳታናግሪያት መጀመሪያ እኔና አንቺ መጨረስ ያለብን ጉዳይ አለ። ያምሻል እንዴ? ራሄል ምን ልሆን ብላ ነው መርዝ የምጠጣው? ቆይሽ ታዲያ ምንድን ነው? እንዴት እንደሚያደርጋት እኮ ባይሽ። የሆንሽው ነገር አለ? ስሜትሽ ልክ አይደለም። አንቺ ግን ለምን ልትነግሪኝ የማትፈልጊው? ወይም ሻ እሺ፣ ፓስወርዱን ለምን መሰጭ? ቆይ ምን አለበት ነገሩን ብትታዩ? አልቶ እኔ ጭራሽ ይህን መረጃ እንድትጠይቅኝ አልፈልግም። ከመቼውም በላይ የማወቅ ፍላጎት የሚጨምር ድጋሚ በአጥላባቸው መረታት አልፈልግም። አጥላባቸው? አዎ አጥላባቸው። አንቺንም ሆነ ራሄልን እየረበሻችኋለሁ። እሱ መረጃ ነው ወይ ሚሻ? ደግሞ ትርሲ መረጃ ከምንም ጊዜ በላይ ሆነ ያስፈልገኛል። ምናልባት እኮ ጸገነት ልትነግረኝ የነበረ ጉዳይ ላይ ይችላል። ጸገነት? አዎ እንደው ልጄ በፈጠረህ ከልጄ ጎን አትራቅ። እሷ እኮ ምኑንም አታውቀው። አዛር በጣም ያልጠበቁትን ታሪክ እኮ ነው የሚነግሩኝ። ይሄ ጨካኝ ልጄን እኮ እንዳይገልብኝ ፈርቼ ነው። ለነገሩ እንዲህ በቀላሉ የምንላቀቅ ሰዎች አይደለን። በል በቃ ሂድ፣ ሁሉንም ታሪክ አንድ ቀን አጫውትሃለሁ። እስከዛ ድረስ ግን የልጄን ነገር አደራ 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 የኔ ልጅ። እሺ ሁሉም ነገር አስተካክላል። እሺ፣ ሰላም ዋል። እሺ። ሄሎ ሄሎ፣ ትርሲት እንዴት ነሽ? ማን ልበል? አላወቅሽኝም? አዎ አላወቅኩም። ተዘራ ነው። መልሼ ልደውል። አንኩል ቦታ ነው ያለሁት። ኦኬ፣ እጠብቃለሁ ስልክሽ።
ከዚህ በፊት ተያይዘን ነበር? አይ ቲንክ አስታውሳለሁ። እንዲያ ተደጋጋሚ ተገናኘን መሰለኝ። አጋጣሚ እዚህ ቀጠሮ ነበረኝ። ሰው አለው? ማን ደወለ? አይ ነው ሰው እኮ ያ ሰው ማን ነው? ሌላ ጊዜ እነግርሻለሁ። እናንተ ሰዎች ግን የምትረግጡበትን ቦታ ብታውቁት ነው። ምንሻ ደግሞ ምን እያልሽ ነው? የምንም ነገር ጣጣ ቤተሰብ ላይ ነው የሚመጣው። ማየዘች ከዶክተር ፋኔል ከውጭ ናቸው። እስካሁን አልሄደም እንዴ? ቆይ እንደውም ጠርቻት ይምጣ። አልገባኝም። ቱርሲት የጠላችኝ ምናልባት አንተ ካገኘሽ በኋላ ነው የሚገኝታ ማለት ያልገባኛ ትምህርት ሊኖር ይችላል። በእርግጥ በድያታለሁ፣ ግን ቱርሲትን ማጣ ለምን ነው የምትነግረኝ? አላቅም ወይ በምን እንደምነግረህ አላቅም፣ ግን የሚሰማኝን ሁሉ ልነግረህ ፈልጋለሁ። ይሄን ልትነግረኝ ተከተልኩኝ። የታርጋ ቁጥር ነው ነገር ይችላሉ? አዎ፣ ማለት ለዋሻ አልፈልግም። ተከትያለሁ። ለምን ትከተለኛለህ? መከተል ወንጀል እንደሆነ አታውቅም ነው? እዚህ ሀገር ናይን ዋን ዋን የለም ብለን ያ ልክ ነው። ማድረግ አልነበረብኝም፣ ግን ማድረግም ነበረብኝ። ሶፍ ለዛ ይቅርታ። አንድ ጥያቄ ብቻ መልስልኝ። ከትርሱ ጋር ያላችሁ ግንኙነት ምንድን ነው? ስለደወልሽ ደስ ብሎኛል። የደወልከው እኮ አንተ ነህ። ስለደወልክ ነው የደወልኩት። ኤንዌይስ ደስ ብሎኛል። ለምን? ቅድም የደወልኩልሽ ምሳ ወይም እራት ልጋብዝሽ ነበር። አረ እኔ በልቻለሁ። ዛሬ ማለት አይደለም፣ በሚመችሽ ቀን። የሚመችሽ? በቃ እኔ ራሴ እደውልልሃለሁ። እሺ፣ በዛውም የምናወራው ነገር አለ። አይ ጆኒ፣ አይ ፋኔ፣ እንዴት ነው? ገና መግባቴ ነው። ለምሳ ወጥቼ መግባቴ ነው። ኦኬ፣ እንዴት ነው? አለ ምን ነው? ብዙ ጊዜ ላናግርህ ፈልጌ አልተመቸህም መሰለኝ። ማለት ሰውም ሲሰማ ደስ አይልም ብዬ ነው። ፕሊስ ፕሊስ ጆኒ፣ ከኮኪ ጋር ተቀራርባችሁ ማውራት አለባችሁ። ሪሊ ደግሞ ኮኪ ለአንተ የተለየ ፍቅርና አክብሮት እንዳላት ታውቃለህ። አይ ነው የምትለኝን እኮ አውቀዋለሁ። አይ ነው እንደምታውቅ አውቃለሁ። በመሀላችሁ ያለውንም ችግር አውቃለሁ፣ ግን በመሀላችሁ ያለው ችግር ከእናንተ እንደማይበልጥ አውቃለሁ። ችግሩ የከፋ ቢሆንም ምን ማለት ነው? የከፋ ቢሆንም ስትል በመካከላችሁ የደም ታሪክ አለ? የደም ማነው የደም ችግር አለ ብሎ የነገረ? ኮኪ ነች? በፍጹም ኮኪ፣ በፍጹም እሷ ምንም ነገር ልትነግረኝ ፈቃደኛ አይደለች። እና በመሀላችሁ የደም ታሪክ አለ ብሎ ማነው ወሬ የሚያሟሙቀው? ለምን አትናገርም? ጆኒ የኔ ዓላማ ከተፈጠረው ታሪክ በላይ ታሪክ የምትሰሩበትን ስሜት ይዤ ነው እያናገርኩ ያለው። ኮኪ ካልነገረች እናቷ ናቸው የነገሩ ማለት ነው? አዎ እሳቸው ናቸው። ጆኒ ዶክተር ኮኮባ ልጅ አይደል? አሁን አስቸኳይ የስልክ ጥሪ ደርሷታል። አመሰግናለሁ። የት ነው ያለሽ ኮኪ? ከግቢ ውጭ ነሽ?
ነሽ ያለሽ? ዋ አዎ፣ እጅ ነው ያለሁት። በሰላም? አይ የሆነ ጉዳይ አጋጥሞኝ ነው። ቢሮ መጥቼ ነበር እኮ አጣሁ። በሰላም ይፈልግ አርፍጄ ስለገባሁ ነው። ኮኪኔን አንቺ ተገናኝተን መወሰን ያለብን ጉዳይ አለ። ምን? ጮክብኝ እኮ። ምንድን ነው የምንነጋገረው? ማዘር ስሜን እያጠፉ ነው ያለው። እማዬ የራሳቸውን ስሜት ብቻ እያዳመጡ ነው ያሉት። እንዴ እኔ ምን ያህል ውስጤ እንደሚጎዳ እንኳን አልገባቸውም። አልገባኝም። ምንም ባልተረዱት ታሪክ ለምንድን ነው ስሜን የሚበክሉት? ያውም ለዶክተር ፋኔል ምስጢር መነገር አለበት። ዶክተር ፋኔል ምን ሊመክረኝ ይችላል? እሱ ከኔ ምን የተሻለ ሰብና ኖሮቶ ሊመክረኝ የደፈረው? እማዬ ነሽ ለፋኔል የነገረችው? አዎ፣ እሱም ደፍሮ ሊመክረኝ መጣ። ፋኑኤል እኔን። እሺ በቃ ጆኒ ዝጋ። እሱ ለምን ትኮኪ? በቃ ፈልጌ ነው መልሼ እደውልልሃለሁ። ዝጋ። ምንም እንዳትናገራቸው ኮኪ፣ እኔ እንድታቂው ነው የነገርኩሽ። ወሬው ለኔም ላንቺ አይጠቅመንም፣ ይጎዳናል ኮኪ። እሺ እሺ በቃ ዝጋው ጆኒ። እሺ ግን ሁልጊዜም እንደምወድሽ ኮኪ አውቃለሁ። ጆኒ ለማንኛውም አንተ ተረጋጋ። እሺ ምን ሆነሽ? ለማንኛውም እኔ እና አንቺ እዚያ እንነጋገር። አንቺ እኮ ጠምደሽ ይዘሽኛል። አሁን ወደ ቤት መሄድ አለብኝ። ለታሪኬ ከትምህርት ቤት የምትመጣበት ሰዓት ሄጃለሁ። አርስ ለማዛ ታይለስ ዶክተር እንዴት ነው? ደህና ነሽ? እንዴት ነው? ማጥፋታሽ ዛሬ ገና ስራ መጀመሪ ነው። ደስ ይላል በጣም። ትሬኒንግ እንዴት ነበር? አሪፍ ነበር። ምን ነበር የወሰድሽ ኮርስ? ኤችአይቪ ካውንስሊንግ። ክፍት የነበረብን ቦታ ነው። እኔ የምልህ የግቢው ሰው ሁሉ ወዴት ሄዶ ነው? የዚህ ግቢ ወሬ እንዴት ናፍቆኛል መሰለህ። በእውነት ለምን ሻይ ቡና እያልን እናወራ? ደስ ይለኛል። እሺ ደውይልኝ። እደውልልሃለሁ። ባይ። ታንክ ዩ። ለምን አትሰሚኝም ሻይ? እኔ እረዳለሁ። በቃ ብቻሽን እኮ እንዳትሆን ብዬ ነው። ዶክተሯ ቀላል ነገር ነው ብላኝ ሰማ ነው። ግን የደም ግፊቷ በጣም ጨምሯል። በዛ ላይ ደግሞ ምግብ አቆማለች መሰለኝ። ሬዚስታንስ የላት። በቃ እሺ፣ አንቺ እዚህ ጠብቂኝ። እኔ ልብስ ይዤ እመጣለሁ። ይሻላል። የታክሲ ስሻል። ኦኬ። አንቺን የምለው ቆይ ያምሻል እንዴ? አማዬ፣ ልጅ አይንሽ ላፈር ብላ አሳዳጊዋ ላይ ተጣበቀኝ። ምን ያንከወኩሻል? እስቲ ቁሚና አነጋግሪ። እውነቴን እኮ ነው እማዬ። እና አንቺ ነገሩን ዝም ብለሽ ተቀበልሽው? እኔማ እስር ያመታ ተሸጎጣለች ብዬ ጠብቄ ነበር። እውነቱን ነው ያሸብር። እንደ ድመት ነው ልጄን ቀርጥፌ የበላኋት። እና ልጅሽን አስረክበሽ መጣሽ ማለት ነው? እንዴት ነው ማስረክበው? ጉዳዩ ገና አይደለም እንዴ? ያ ከይስ ያሸብር ነው ይሄን ሁሉ ጥንቅጥ ውስጥ የከተተኝ። እሱ ከተማ ለከተማ ከሚያውደለድል እዛው አርፎ እርሻውን አርሶ ከበርከ አይሆንም። እማዬ እዚህም ቦቲቶና ጮርና ቅልምዶ በምን አቅሙ ሄዶ ያቅናው? ይሄ ብቻ መስሎት ነው ስንት ነገር ለምዶ አይመስል። አሁን ህፃኗ የት ነው ያለችው? አሳዳጊዋ ጋር። አሳዳጊዋ ጋር? እንግዲያስ ሀብታም ነው እንዴ? ሀብታም ነው ወይ? እንደሆነ ደግሞ ማን ነው? ማን ነው እሷ? ደጋ መሸሽ። እንዴት ነሽ? እንደው እንዴት ናት እስራኤልስ? እናቷ
አንድ ሰው ለማለት የሚፈቀደው ምስል ካላደረኩ ስትል ጎሽ፣ ጥሩ አድርገሻል። አሁን እናቴ እላፍሽ ላይ ጣል አድርጊ። ግድ የለሽም፣ ዲዳኩሞሽ እህል ነው የሚያበረታሽ። ቆይ ላምጣልሽ፣ ላምጣልሽ እንደሆኝ። አቤት ወርሷ ምን ልሆን ብለሽ ነው? ሊያውም ለፋኔል እንደዚህ አይነት ወሬ ገና አገር ምን ሊሰፋ አይደለም። እንዴት ነው የምታስበው? አሁንም ለዛ ለውሽልሽልሽ ነው የምትሟገጭው? እማዬ፣ እኔ የምሟገተው ለእውነት ነው። ያንን ደግሞ ጠንቅቀሽ ታውቂያለሽ። አሁን አሁንስ እንጂ ላውቅሽ አልቻልኩም። ያንቺን ሞት እኮ ነው ወንድሜ ይሞት። ምን ማለት ነው? ማን ያውቃል? ያ ቀይሲ አንገትሽን አንቆ ይገል የነበረው አንቺ ቢሆንስ? እማዬ በቃሽ በቃሽ። እንግዲህ ቁርጥሽ ነው ወጥ። እሱን እያልሽ ጊዜሽን ማባከን የለብሽም። የኔ የምትይውን ኑሮ መቼ ነው የምትኖሪው? በቃሽ አልኩሽ እኮ። እኔና አንቺ መቼም ቢሆን ተነጋግረን መግባባት አንችልም። አሁን ደግሞ ደክሞኛል። በቃሽ። የራስሽ ጉዳይ ነው። አንቺ ሰው የሚልሽን እንደሆነ አትሰሚ። ምን አገባኝ? ሄሎ ሚሻይ። ሀይ ትርሱ ነቃች? አልነቃችሁ? ምንም አዲስ ነገር የለም። ኦኬ በቃ ችግር ካለ ደውዪ። እሺ ሚሻዬ፣ አንቺ አታስቢ፣ ተኝ እሺ? እንዴ ፕሮፌሰር፣ ጉዳዩን እኮ የግል አደረጉት። እንዴት እንደዚህ ልትናገር? ምደባ ያስፈልገኛል እያልኩ እኮ ነው ያለሁት። መድቡኝ አትመድቡኝ እያልኩ መካሰስ አለብኝ? ምደባውን በተመለከተ የሚመለከተው ክፍል ያለ ይመስለኛል። እዛ ሲሄድ ክፍት ቦታ የለንም፣ ፕሮፌሰርን ጠይቅ እባላለሁ። እዚህ ስመጣ ደግሞ የሚመለከተውን አካል አነጋግር እባላለሁ። የእውነቴን ነው። በነፃ መንግስት ደሞዝ መግባቱ ስልችት ብሎኛል ፕሮፌሰር። በእውነት ነው የምለው ፕሮፌሰር። ያለ ስራ የመንግስትን ደሞዝ ስቀበል በቃ አፌን ደምደም ደምደም ነው እኮ እያለኝ ያለው። የተናገርከውን ያህል እውነት ካለው እንዴ? እንዴ እንዴ ፕሮፌሰር አለኝ እንጂ እንዲሁ ጠላቶቼ ስሜን ሰው ጆሮ ውስጥ ከተቱብኝና ነፃነት አሳጡኝ እንጂ እውነት እኔ ለዚህ መስሪያ ቤት ምን ያልሆንኩት ነበረና ነው? ከዚህ መስሪያ ቤት እንኳን ህፃን ሊጠፋች የሚባል እኔ አይደለሁ እንዴ? ጉዳዩን ሚዲያ ድረስ አድርሽ የታገልኩት። ቅርታ፣ ሌላ ስራ አለ። እሺ፣ ምደባውስ ፕሮፌሰር? እንደምን ዋሉ ጀነራል። ሰላም ነዎት ወይ? ደህና ነኝ ደህና። አዎ፣ ምክትል ከንቲባውን ነው ያገኘኋቸው። አዎ፣ እጅግ በጣም አድርጌ አመሰግናለሁ ጀነራል፣ በጣም። እሺ ሰላም የዋሉ ጀነራል። ይቅርታ ጀነራል። ይቅርታ ፕሮፌሰር። እንዴት ነው የምናደርገው? ምን ነው የኔን የምደባ ጉዳይ ማለት ነው? ለአንተ የሚሆን ቦታ የለም። ስትፈልግ ዝውውር መጠየቅ ትችላለህ። በቃ ጨርሻለሁ። አለቀ። ጥሩ
ጥሩ። ሰላም አለ። እንዴት እንደሆን ባላውቅም የተናገርሽው ለማመን ጫፍተሽ። የተናገሩት አንድም ሀሰት የለው ፕሮፌሰር። ዲቴሉ እንድትነግሪኝ ይፈልጋል። ምን አውቃለሁ። አሁንማ በእኔ ስህተት እኮ ወንጀለኛው ቀድሞናል። እውነትና ንጋት እያደር ስለሚጠራ እሱ አይሳስብሽ። ህፃና እናቷ እጅ እንዴት እንደገባሽ የሚያውቁት ነገር አለ? እያጣሩ እንዳለ ነበር። ለማንኛውም ዶክተር፣ ያለሽን ጥርጣሬ በሙሉ ለመርማሪ መንገር አለብሽ። ወይዘሮ ራይል አሁን እንዴት ነሽ? እህቶች አሉ? አዎ አሉ። ኮሪደር ላይ ናቸው። አሁንማ ደመንሽ ምግብ አትመገብ ነበር አይደል? ምግብ ምን ይሰራል? ሬዚስታንስ አተሻል። አንቺ ደግሞ መመገብ አለብሽ። ከዚህ በላይ እንድትጠረጥር ፈልገሽ ነው? እኔ አሁን መውጣት ነው የምፈልገው። ዛሬ እና ነገ እዚህ እንድትተኝ ነው የምመክርሽ። ለምንድን ነው እዚህ መሆን? በምርመራ ውጤቱ እንደሚያሳየው ከሆነ ፕሬሸርሽ ከፍ ብሏል። ስንት ነው? 150 በ110። ምን ማለት ነው? ከፍተኛ ነው ማለት ነው። ስለዚህ ደምሽ ወደ ቦታው እንዲመለስ ትሪትመንት ያስፈልግሻል። አለበለዚያ ለከባድ ችግር ያጋልጥሻል። ቢገድ ግን ሄት ለምን ደስት ያለሽ? እንደውም አንድ ደስ የሚል ዜና ልንገርሽ። እንኳን ደስ አለሽ፣ ነፍሰ ጡር ነሽ። እርጉዝ ነሽ። እርጉዝ ያደርገኝ አንቺ አሳሰጋሽ መንታሽ ታውቂያታለሽ። ወይ ሰሪሊ እርጉዝ ነሽ። ማን ያሰገዘኝ?